ሰላም ጤና ይስጥልኝ ተመልካቾች እንዲሰንበታችኋል። ዛሬ ደግሞ ጂላችሁ ቀረብኩት በጣም ቀላል የካፕኬክ አሰራር ነው። በጣም ቀላል ብቻም ሳይሆን የሚፈጅብን ሰዓት እንዲሁም ደግሞ የሚያስፈልጉት ነገሮች ለዚህ የምንጠቀማቸው በጣም ጥቂት ናቸው። ቤዚክ የሆነ የኬክ ግብአቶች ነው ለዚህ የምንጠቀመው። ከ4 እና ከ5 ነገሮች አይበልጡም። የሚያስፈልጉት ነገሮችን ከታች በጽሁፍ ታገኛላችሁ። በተለይ ደግሞ ቤት ውስጥ ልጆች ካሉ ይሄንን ካፕኬክ በጣም ይወዱታል። አዙትራችሁ ልትሰሩት የምትችሉት ኬክ ነው። ወደ አሰራሩ እንግባ። መጀመሪያ 3 እንቁላል አዘጋጅቻለሁ። እንቁላላችንን ጨምርና በመቀጠል ላውሊ ስኳር ጨምራለሁ። ለዚህ የምንጠቀመው ግማሽ ኩባያ ስኳር ነው የሚያስፈልገኝ ለዚህ ማለት ነው። ስኳራችንን ጨምርና ይሄንን በደንብ አድርገን እንመታዋለን። በእጅ ደግሞ የምትጠቀሙ ከሆነ ያው የተወሰነ ያደክማችኋል፣ ግን ይሄ እስከሚወፍርና ነጭ እስከሚሆን ድረስ በደንብ ተደርጎ መመታት ያስፈልገዋል። በማሽን ከሆነ በተወሰነ መልኩ በቀላሉ በትንሽ ደቂቃዎች ውስጥ ማለት ነው ቆንጆ አድርገን እናዘጋጃለን። ያው በእጅ ከሆነ ደግሞ ትንሽ ረዘም ያለ ጊዜ ይፈጅባቸዋል ማለት ነው። በመቀጠል እዚህ ላይ የሚጨምረው የአትክልት ዘይት ነው። ግማሽ ኩባያ አካባቢ ነው ለዚህ የአትክልት ዘይት የምጠቀመው። ዘይታችንን ጨምርና መልሼ ያው በተወሰነ መልኩ መታውና የሚቀሩትን ሌሎች ነገሮች እጨምራለሁ። በመቀጠል ደግሞ ያው ፍሬሽ ወተት ጨምራለሁ። ፍሬሽ ወተት 1 ኩባያ አካባቢ ወይም ደግሞ 190 ml አካባቢ ነው ፍሬሽ ወተት የምጠቀመው። ወተት ጨምራለሁ፣ ቀላቅያለሁ። በመቀጠል ያው ደረቁ ነገሮችን አዘጋጅቼ ጨምራለሁ። ነፍቼ ያዘጋጀሁት የፍርኖ ዱቄት አለ፣ ላው ላይ ቤኪንግ ፓውደር እንዲሁም ደግሞ ቫኒላ ፓውደሩ ስላለኝ ቫኒላ ፓውደር እንዲሁም ደግሞ በጣም ትንሽ ጨው ጨምርና ቀላቅለዋለሁ። መቀላቀል ግድ ያስፈልጋል። ያው ቤኪንግ ፓውደሩን እና ደረቁን ነገሮች ለብቻ ምንጊዜም ቀላቅለን አንድ ላይ የምንጨምረው ማለት ነው። በመቀጠል ያው 1-3 ቦታ በማካፈል ትንሽ ትንሽ እያደረግን እየጨመርን በደንብ አድርገን እንቀላቅለዋለን። ምንም አይነት ጓጉላ ሳይኖረው ማለት ነው። እንደምታዩት ይሄን ይመስላል። ቆንጆ አድርገን ቀላቅለናል። በመቀጠል ያው መጋገሬን አዘጋጃለሁ። የምጠቀመው የካፕኬክ ወረቀት አለኝ፣ ላው ላይ አደርጋለሁ። የካፕኬክ ወረቀት ከሌላችሁ ችግር የለውም፣ ዘይት በመቀባት በቀጥታ ሊጡን ማድረግ ትችላላችሁ፣ ወይም የኬኩን ክሬም። ሌላም ደግሞ የካፕኬክ ቃሌን በ4 ማዕዘን የኬክ ወረቀት ላው ላይ አደርጋለሁ። ካላችሁ ከሌላችሁ ያው የዘይት ማድረግ ይቻላል። በመቀጠል ያው በጭልፋ ወይም ሌላ በምትጠቀሙበት እቃ ሳንሞላው ላው ላይ እናደርጋለን ማለት ነው የኬኩን ክሬም። በመቀጠል ኦቨናችን አስገብተን እናበስለዋለን በ180 ሴንቲግሬድ እስከ 20 ደቂቃ ኬካችንን እናበስለዋለን። በጣም ቆንጆ ኬክ ነው በእርግጠኝነት የምታዘጋጁት። እሺ በመጨረሻ ይሄን ይመስላል ኬካችን ከቀዘቀዘ በኋላ። ያው በማንኛውም ጊዜ ሰርታችሁ አጣጥሙት። ለኔ ደግሞ እንደተለመደው አስተያየታችሁን መጻፍ እንዳትረሱ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። ቪዲዮ በጣም ከፈጠነባችሁ ራዛው ዩቲዩባችሁ ላይ ማለት ነው ፕሌይ ስፒድ የሚላለ እሱን ቀንሳችሁ ማየት ትችላላችሁ። ቪዲዮ ቀስ እንዲል ከፈለጋችሁ ማለት ነው። በተቻለ አቅም ቪዲዮዎችን ማፈጥ ነው አሰልቺ እንዳይሆን በቶሎ እንዲያልቅ ከዛ አንፃር ነው። ስለዚህ ብዙ ጊዜ ኮሜንት የምትጽፉልኝ ያው በጣም አፈጠንሽው ለምትሉት ማለት ነው። ቪዲዮውን ዝግ አድርጋችሁ እንዲፈጥን ደግሞ ከፈለጋችሁ ፈጠን አድርጋችሁ ማየት ትችላላችሁ ማለት ነው። ቻው።